ስሜ ተስፋዬ ታምራት ይባላሉ። እግሬ ላይ በጣም አብጦ ነበር። እዚህ ጋር ይሄ እንኳን መንቀሳቀስ አይቻልም፣ መራመድ አይቻልም፣ መተኛት አይቻልም፣ ምንም ነገር ማድረግ አልችልም። ሆስፒታል ሄጄ ሆስፒታል ሰርጀሪ ይደረግ ምናምን ነገር ነው ያሉኝ። ከውስጥ ነው መግል የያዘ ያሉኝ። እንግዲህ ከዛ እዚህ መጥቼ ተኝቼ ነበር። እዛ ጋር እዚህ ጋር መተኛት አይቻልም ምናምን ነገር ጸሎት ቤት ግባ ተባልኩኝ። ጸሎት ቤት ተጸለየልኝ። ከዛም አልታገስም ብዬ ገስታውስ ገባው። ገስታውስ ገብቼ ሶስተኛው ቀን ተራ ደርሶ ተጸለየልኝ። ይሄ ሁላ ጠፋ። የት እንደሆነ እኔ የት እንደገባም አላውቅም። በዛን ቀን ተኝቼ ነው ያደርኩኝ። እንቅልፍ የሚባል ነገር የለም። 16 ቀን ሙሉ እየተሰቃየው ነበር። እግሬ ተለውጦ ሌላ ዘንዶ ነገር መልኩ ራሱ ተለውጦ ሌላ ነገር ይመስለኝ ነበር። ይሄ ይብጠት ወደዚህ መጥቶ ይሄንን ይገፋል። በቃ እንደገና ገዝተውስ ሶስተኛ ፎቅ ማን ያወጣል ምናምን ነገር ሲባል ሁለት ሰው በሌላ ችግር ያው በቀለል ያለ ችግር የሚገባ ሰው አንቺው ይሄ ልጅ እንደምንም ብላችሁ ይዛችሁ ውጡ ምናምን ነገር ነው ያለች። እግዚአብሔር ጉድ ነው የሰራው፣ ታሪክ ነው የሰራው። አይዞ አይዞ። የዛን ቀን እንቅልፍ ተኝቼ አደርኩ። ስልክ ዝግ ነበረ። ተሸክሞ ያመጡ ልጆች ጋር እንኳን እንዳልደውል ግን ስልክም አልደወልኩም። ከዛ ቦታ ተነስቼ በእግሬ ወደ ቤት ስገባ ሰፈር ሰው ሁላ ኡኡ ነው ያለኝ። ኢየሱስ ጌታ ነው። ገስታውስ ከመግባት በፊት ወደ ሆስፒታል አልሄድክም ነበር? ሆስፒታል ሄጄ ነበረ። ሆስፒታል ምን ነበር ያሉህ? ሆስፒታል ከውስጥ መግል ይዟል። ከውስጥ ነው መግል የያዘው። ስለዚህ ኦፕራሲዮን ተደርጎ መውጣት አለበት ተባለ። ከዛ ምንድነው ያሉ? መጀመሪያ ሽንቱ መውጣት የሽንቱ አንተ ኦፕራሲዮን ሲደረግ ሽንት መቆጣጠር ስለማትችል የሽንት ቦምባ ይሰራ። እንዴ ይሄ ሽንት ቦምባ ሰዎች መንገድ ላይ ምናምን ነገር እምቢ ሊልም እኮ ይችላል አሉ። በቃ እንደገና ላይመለስም ይችላል ነው ያሉ። ላይሆንም ይችላል ሊሆንም ይችላል፣ ግን ሽንት ቦምባው መጀመሪያ ካልተሰራ ያንተን ይሄን ኦፕራሲዮን ማድረግ አይቻልም። ሽንት ቦምባው እኮ የኔ ችግር የለብኝም፣ በቃ ይቅርብኝ፣ የፈረምኩትን ነገር ይቅር ብዬ እኔን በቃ ገዝተውስ ውሰዱኝ፣ እስራኤል ጋር ውሰዱኝ። እዛ ነው ብዙ ነገር የተፈታልኝ። መጀመሪያ እኔ ኦርቶዶክስ ነኝ፣ በጣም አክራሪ በቃ፣ ግን እዚህ መጥቼ ነው ሁሉ ነገር የተፈታልኝ። ለጌታ ስግራም ተስ ኢየሱስ ጌታ ነው። እስቲ አሜን። እኔ አሁን ዛሬ ላይ ስቆሞ ስናገር ይገርመኛል። በሰዓቱ ብታይም ማለት ነው ስለ እውነት ያው እንግዲህ እንኳን አለፈ እንጂ በሰዓቱ እጅግ በጣም የሚያሳዝን መራመድ የማይችል ስለ ራሱ ማለት ነው እውነት ምን ይፈውሳለው ወይ የሚል ሰው ነበረ። እኔ አሁን ከሱ ብለ ራሱ ላልቅስ ነበረ፣ ግን ችዬ ነው። በእውነት ነው የምላችሁ እግዚአብሔር አይተውም፣ ደግሞ አይጥልም። አሜን። እስቲ አይጥልም መሳኔ አይጥል። እኔ የማምነው አንድ ነገር አለ፣ መፈወስ ካለብህ ዛሬ ትፈወሳለህ። አሜን። እስቲ አሜን። የሆነ ወደ መሆን ካለበት ነገር ቦታ የሚያዝ ካለበት ዛሬ ይሆናል። አሜን። ከዛ እግሬ በእግሬ ተራምጄ ወደ ቤት ደረስኩኝ። ገስታውስ እዚህ መዘገበችው ልጅ ራሱ ወራዊ እንትን ነበረ። መጥቼ እንትን ስል ረበ ኢየሱስም ብላ ጮች። እንዴ አንተ በእግር መጣ ምናምን ነገር ተባልኩ። አንተ በእግር እርክ ምናምን ሰፈር ሰው እኔ እዛው ገዳም ነው ሽሮ ሜዳ ኪዳነ ምሕረት ነው ለጸበል እንዲመች ብዬ የዛን ጊዜ እንደገባው ነው የቀረሁት። ሰፈር ሰው ሁሉ ምንድን ነው አንተ አራት ሰው ተሸክሞ አይደል እንደ ወሰደ በእግር እንዴት መጣ ምናምን። እግዚአብሔር አድኖኛ። ስትገባ ተሸክመውህ ገባህ? ልክ አፖስትል ከጸለየልህ በኋላ ጠዋት በእግር ወደ ቤት ሄድክ? ወደ ቤቴ በእግሬ ከሀይሌ ጋርመንት የሚባል በጣም ሩቅ ነው። እኔ እንጃ እንዴ እጅ አላውቅም። እኔ ጎጃም በረንዳ ነው የሚኖረው።
ኃይለ ጋርመንት የሚባል በጣም ብዙ ቦታ ነው። እኔ እንደዚህ አይቼ አላውቅም። ከዛ በእግሬ ታክሲ ያለበት ቦታ ደርሼ እንደገና እንዴት ነው በእግሬ እንደዚህ እየሄድኩ ነው እንደ ምናምን ነገር ይላሉ። እንዴ ታክሲ ያዝኩኝ። ቆይ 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 በእግር መሄድ ይሄን ያህል ላስቆህ ነበር? እግር ማንካት እንደዚህ ነከው ማለት ሰውነቴ ላይ ይበተንና ይጥላል። በመውደቅ ነው የጀመርኩት። እንደው ስራ የሱስ ግፋ ነው። ኃይለ ገርመንት የሚባለው ማለት ነው ገስት ሀውስ ያለ ቦታ ነው። እንግዲህ ከገስት ሀውስ ብቻ ወጥቶ ወደ ታክሲ ቦታ መሄዱ ነው። ታክሲ ጋር ራሱ ለመድረስ ካልተሸከሙ እንደዚህ ይህን እግር ለብቻ ካላረጉ በስተቀር እንዴት አድርጌ ወደ ታክሲ? ከቤት ደግሞ አራት ሰው ይዞ ወጥቶ ነው እንትን የወሰደው። ምንድን ነው ሆስፒታል የወሰዱት? ሆስፒታል ውስጥ አልጋ ሳጣ እኔ እያየው የሞተ ሰው ተጠርጎ እንደዚህ ወጥቶ እዛው የሞተበት ሰውዬው የወጣበት ነው የተኘሁት። ለምን መቆም ስለማልችል እያየው ሞቶ እንደገና ውሃው ታጥቦ ውሃው ላይ ተኘው እያየው ነው ይዞ የወጡት። እኔ ሚያዩ ሁላ እኔን መጥቶ ሚያዩ እንደዚህ ምንድነው ቆብ የለበሱ ምናምን እነዚህ ቄሶች በቃ አስጠማቂዎች ምናምን ነገር ናቸው። አንተ ዳንክ የት ነው ዳንክ? ጂሰስ ወንደርፉል አንተ ስለሌላ ባከ እየ
ቃልን እሰራለሁ በጌታ በኢየሱስ ክርስቶስ ሊገላችሁ መቃብር የቆፈረ ይያየ ለእናንተ ነገርቱ ሳይሆን ሊገላችሁ ላጠፋችሁ ዝንቶ የተቀመጠው ይያለ እናንተ ግን በትንሳኤ ተነሳችሁ ያለ ሰላም አብለም ተስቶ እናገራለሁ። በዘመናችሁ ላይ ሟርተኛ አይሰለጥንም፣ ደጋሚ አይሰለጥንም፣ መተተኛ አይሰለጥንም። አሜን። አምላኬ ፈጥኖ ከፊታችሁ የተቆፈረውን የሞት ጉድጓድ ዛሬ ይደፍራ። ምን አለ አንድ ሰው ዘምሮ አሜን ብሎ ቢወስድ። አሜን። በሁለት አሳና በአምስት ጆራ አምስት ሻብረቶ ታምር መሰራ በኢየሱስ መረዶስ እኔ ማመንኮቶ ቀሩ ሰመኔዳ ውንኬል ሰራሁበቶ ስለሌላ ያለ እናገራለሁ። ያንተ ጥቂቷ ነገር አጃጃ በስታ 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 ሲፋታካ ሰፍታ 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 ሩቁቁስ ማታ እንደ ሰንባባ ትተረከካለች። አሜን። እንደ ዝግባ ዛፍ ትሰፋለች። እኔን አይቶ ጓደኞቼ እግዚአብሔርን እንዲቀበሉ ፈልጋለሁ። አንድ ወንድም አለኝ የመጨረሻ በፍሰቦች አክራሪዎች ናቸው። ኦርቶዶክስ አክራሪዎች በቃ 3 ቀን ምግብ አይበላም። ውሃ ነው የሚቀየረው፣ ሌላ ምንም ሽንት ነው የሚቀየረው። ቀይ ነው የሚሆነው ሽንቱ፣ ምንም ትርጉም የለው። ስለዚህ እኔን አይቶ የኔ ድነት አይቶ ጓደኞቼ እግዚአብሔርን እንዲያዩ ይሄን ቲቪ ሁላ የሚመለከት ሰው ይሄ ቦታ ይረግጦ ብቻ ይየው፣ ወሬ ብቻ ያወራ ወሬ ምንም አይሰራም፣ ተግባሩ ይሻላል። አይቶ ይማር። እግዚአብሔር የተባረከ ይሁን። በቃ እኔ የሚኖረው ገዳም ውስጥ ነው። ኪዳነ ምሕረት ጸበል የሚጠመቅ ሰው ምናምን ያውቃል። ኃይለኛ ኃይለኛ ደብተራ ምናምን የሞላበት ነው። አሁን የሚሰራው ጎጃም በረንዳ መስጊድ ውስጥ ነው። መስጊድ ሽንሽኖች ውስጥ ነው የሚሰራው። ሁለት ቦታ ነው የምዋገኝ። ነቢይ እስራኤል ጸሎት እንዲጸልይ ቃል እንዲያወጣ ጌታ ይባረክ። ክፉ አንተን አያገኝ። ህይወት እያማረ ይሁን። ተከናወን በኢየሱስ ስም።